روسيا غاز لاي تغنيه يهونو يوروبا ايكونومي باسر شوچ يميگمت هيوت يالفبت مليونوچ يتفناقلوبتنا يالمنوني تاني يقيرو يا روسيا يوكرين طورنت عند عمت كسدست ورات اندفنوال يهننو طورنت تكتلوم يمگبت رتنا يواغان رت بملو عالم تسفافتو يقوس منش هونوال ورنتو زكتنيا غبي ያላቾን ሀገራት ፍዳቾን ይበልጥ ያሰፋ ሲሆን በመጣኒ ሀብት ለፈረጠሙት ሀገራትም ፈተናው ነውባቸዋል ከ40 እስከ 50 በመቶ የሚሆነውን የጋዝ ፍላጎታቸውን ከሩሲያ የሚያሟሉት አውሮፓውያን በተለይም በሩሲያ ነዳጅ ላይ ጥገኛ የሆነችው ጀርመንም የችግሩ ገፈት ቀማሽ ከሆኑት መካከል European countries have spent close to 800 billion euros to fight soaring energy costs እንዳርቲ ዘገባ ጀርመን በአውሮፓ የማይናወጥ ኢኮኖሚ ከገነቡት ሀገራት አንዷ ብትሆንም በሩሲያ ነዳጅና ጋዝ ላይ ጥገኛ በመሆኗ ጦርነቱ ከተጀመረ በኋላ ኢኮኖሚዋ ፈተና ውስጥ ገብቷል። በርሊን ከሌሎች የአውሮፓ ህብረት አባል ሀገራት ይልቅ ለኃይል አቅርቦቷ ሞስኮ ላይ ጥገኛ እንደነበረች የሀገሪቱ የኢኮኖሚ ሚኒስቴር መረጃም ይገልጻል። እንደ ጎርጎሮሳውያኑ የዘመን ቀመር ከ2022 በፊት 40 በመቶን የጋዝ ፍላጎቷን ከሩሲያ ስታሟላ የነበረችው ጀርመን ባለፈው አመት በዩክሬንና ሩሲያ መካከል በተጀመረው ጦርነት ከሩሲያ ስታገኝ የነበረው የኃይል አቅርቦት በመቀነሱ ፈተና ውስጥ ከገቡት ሀገራት መካከል አንዷና ግንባር ቀደም ሆናለች። ቀዝቃዛው ክረምት በጀርመን የኃይል አቅርቦት ላይ ፈተና ሊደቅን እንደሚችል የአውሮፓ ህብረት እያስጠነቀቀ ይገኛል። የጀርመኑ ፖለቲከኛ አንቶን ባሮን በርሊን የፖለቲካ ልዩነቱን ወደ ጎን ትታ ከሞስኮ ጋዝ ማስመጣት መጀመር እንዳለባት ይመክራሉ። ባሮን እንዳሉት ጀርመን የሩሲያን የጋዝ አቅርቦት ትታ ወደ ሌሎች አቅራቢዎች ፊቷን ማዞሯ ራሱ ሌላ የጥገኝነት አደጋ ነው። ሌሎች የአውሮፓ ህብረት አባል ሀገራት ግን በሩሲያ ኢነርጂ ላይ የጀርመንን ያክል ጥገኛ ስላልነበሩ ተመሳሳይ ችግሮች በያጋጥሟቸው የኃይል ፍላጎታቸውን ለማሟላት አሁንም ፈተና እንዳለባቸው ይነገራል። እንደ ጎርጎሮሳውያኑ የዘመን ቀመር 2021 ሁለተኛው መንፈቅ አመት ድረስ በአውሮፓ የሩሲያ ጋዝ የገበያ ድርሻ 50 በመቶ ገደማ የነበረ ሲሆን ከሰኔ 2022 ጀምሮ ከሩሲያ ወደ አውሮፓ ህብረት የተላከው የጋዝ መጠን ከ20 በመቶ በታች እየወረደ መጥቶ በታህሳስ ወር ወደ 12.9 በመቶ አሽቆልቁሏል። ህብረቱ የጋዝ አቅርቦት አማራጮቹን እያሰፋ ሲሆን ከአሜሪካና ኳታር ብሎም ከናይጄሪያ 25.7 በመቶ፣ ከኖርዌይ 24.9 በመቶ፣ ከሩሲያ 24.65 በመቶ፣ ከአልጄሪያ 11.6 በመቶ እንደዚሁም ከሌሎች ሀገራት 13 በመቶ እያስገባ ይገኛል። የመረጃ አሁንም የሩሲያ ድርሻ የማይናቅ መሆኑን ያሳያል። የአውሮፓ ህብረት ሀገራት ዜጎች ህይወት በብዙ መልኩ ከተፈጥሮ ጋዝ ጋር በጣም የተቆራኘ መሆኑ ደግሞ የጋዝ አቅርቦት ጉዳይ አሳሳቢ እንዲሆንባቸው አድርጓል። የአውሮፓ ህብረት ሀገራት የጋዝ አጠቃቀምን ስንመለከት ከ30 በመቶ በላይ ለኤሌክትሪክና ለሙቀት ማመንጫዎች፣ ከ24 በመቶ በላይ ለቤተሰብ ፍጆታ፣ ከ22.6 በመቶ በላይ ደግሞ ለኢንዱስትሪና 10.6 በመቶ በአገልግሎት ኢንዱስትሪ ጥቅም ላይ የሚያውሉ ሲሆን ከ11 በመቶ በላይ ለሌሎች ጉዳዮች ይጠቀማሉ ነው የሚባለው። ቢቢሲ እንደዘገበው በአሜሪካ የሚመራው የዓለም ሀያላን ቡድን የሩሲያ ነዳጅ ላይ ገደብ ለማስቀመጥ ቢስማማም የኤነርጂ ተንታኝ የሆኑት ቤን ማክዊሊያምስ እንደገለጹት ግን ይሄ ገደብ ሩሲያ ላይ የታሰበውን ተጽዕኖ ከማሳደር ይልቅ በአውሮፓ ህብረት የነዳጅ ፍላጎት ላይ ተጽዕኖ አሳርፏል። ቤን ማክዊሊያምስ የሩሲያ ነዳጅ በበርሜል እስከ 50 ዶላር እየተሸጠ ነው፣ ምክንያቱም ሩሲያ በገደው ምክንያት ወደ ሌሎች ሀገራት ለመሸጥ በመወሰኗ ነው ይላሉ። ህንድና ቻይናን የመሳሰሉ ሀገራት ይህንን እድል በመጠቀም የሩሲያን ነዳጅ በብዛት እየገዙ መሆኑንም ነው ቢቢሲ በዘገባው ያሰፈረው። ህንድ፣ ቻይናና ቱርክ ባለፈው ዓመት 70 በመቶ የሚሆነውን የሩሲያን ጋዝ ግዢን እንደፈጸሙ መረጃው ያመለክታል። ግዙፉ ጋዝ አቅራቢ ድርጅት ሼል ከሩሲያ ዩክሬን ጦርነት በኋላ በዓለም ዙሪያ ከፍተኛ መጠን ያለው የሩሲያ ጋዝ ማገበያየቱን እንደቀጠለ ሲሆን በዚህ ሂደት በመቶ ሚሊዮኖች የሚቆጠር ዶላር ገቢ እንዳገኘ ግሎባል ዊትነስ ይገልጻል። እንደ አውሮፓውያኑ አቆጣጠር በ2022 ሼል ከነዳጅ ግብይት 5.4 ቢሊዮን ዶላር ማግኘቱን ተንታኙ በርንስታይን ገልጿል።
የግሎባል global witness ትንታኔ እንደሚያሳየው ሼል 8 በመቶ የሚሆነውን የሩሲያ ጋዝ ያገበያየ ሲሆን ሩሲያ ከዚህ ገበያ 21 ቢሊዮን ዶላር አግኝታለች ነው ተባለው። ከጦርነቱ በፊት ሩሲያ ወደ አውሮፓ ሀገራት ትልከው ከነበረው ነዳጅ በቀን 600 ሚሊዮን ዩሮ ታገኝ እንደነበር የጠቀሰው ዩሮኒውስ ከጦርነቱ በኋላ ወደ 17 በመቶ መውረዱን ዘግቧል። ኦስትሪያ ግን ከሩሲያ የምታስገባውን ጋዝ መጠን በከፍተኛ ሁኔታ እየጨመረች ትገኛለች። የሀገሪቱ የኤሌክትሪክና የጋዝ ኢንዱስትሪ ተቆጣጣሪ ባለስልጣን እንደገለጸው ከጀርመንና ከጣሊያን የሚገቡት ምርቶች በህዳርና ታህሳስ ወር ቀንሰዋል። ከሩሲያ የሚገባው ግን በየጊዜው ከፍተኛ እድገት እያሳየ ይገኛል። ለሮይተርስ የአውሮፓ የአየር ንብረትና ኤነርጂ ጉዳዮችን የምትዘግበው ኬት ኤብነት እንደጻፈችው ከሆነ ከጦርነቱ አንድ ዓመት በኋላ የአውሮፓ ሀገራት ከሩሲያ ጋዝ ጥገኝነት ለመላቀቅ ጥረት እያደረጉ ቢሆንም የኤነርጂ ደህንነታቸው ከሚጠበቀው በላይ ስጋት ውስጥ ገብቷል። ከጦርነቱ በኋላ ባሉት ወራት ውስጥ ሩሲያ 80 በመቶ የሚገመተውን የአውሮፓ ጋዝ አቅርቦት ያቋረጠች ሲሆን አቅርቦቱን ከ40 በመቶ ወደ 10 በመቶ ወርዳለች። ይህም እንደ ኢሮፓውያን አቆጣጠር ከ1980ዎቹ ወዲህ ዝቅተኛው ደረጃ እንደሆነ ነው ኬት የጻፈችው። ዘኢኮኖሚስት እንደዘገበው ደግሞ ሩሲያ ወደ ፖላንድና ጀርመን የሚወስደውን ሰሜናዊ ድሩዝባ የቧንቧ መስመር የዘጋች ቢሆንም በደቡብ ድሩዝባ መስመር በዩክሬን በኩል ወደ ቼክ ሪፐብሊክ፣ ስሎቫኪያና ሃንጋሪ ማጣሪያዎች መሄዱን ቀጥሏል። የአውሮፓ ህብረት አባል የሆነችው ሃንጋሪ እስካሁን የሩሲያን ጋዝ ሙሉ በሙሉ እየተጠቀመች ሲሆን በሩሲያ ላይ የሚጣሉ ማዕቀቦችንም እየተቃወመች ትገኛለች። ሩሲያ በበኩሏ ከማዕቀቦቹ በኋላ የነዳጅ ገቢዋ እየጨመረ መሆኑን ገልጻ ዓለም እየሄደበት ያለው የተሳሳተ መንገድ የኃይል አቅርቦት ላይ ከፍተኛ ተጽዕኖ ሊያሳርፍ እንደሚችል አስጠንቅቃለች። ይህ ሁኔታ ያሳሰበው ዓለም አቀፉ የኢነርጂ ባለስልጣን በበኩሉ የአውሮፓ ሀገራት ከተፈጥሮ ጋዝ ጥገኝነት ተላቀው ወደ ሌሎች የኃይል አቅርቦት አማራጮች ማማተር አለባቸው ይላል። የሆነ ሆኖ ሩሲያ ላይ ማዕቀብ በመጣልና ለኃይል አቅርቦቱ ሌላ አማራጭ ላይ እያማተረ ያለው የአውሮፓ ህብረት ሩሲያንም የታሰበውን ያክል ሳያዳክም የኃይል አቅርቦቱንም በፈለገው መጠን ሳያሟላ ጦርነቱ ተባብሶ ቀጥሏል። የሩሲያ ዩክሬን ጦርነትና የአውሮፓ ህብረት የኢነርጂ ጥያቄ መቋጫው ምን ይሆን? በቀጣይ ጊዜ የሚያሳየን ይሆናል። ትንታኔውን ለሚታደሰ አዘጋጅቶታል ሰለሞን ከበደ ወደ እናንተ አደረስኩት። ሰናይ ጊዜ።